የሳውዲ መንግስት ያወጣውና የውጭ ጉዳይ ሚኒስቴር ቃል አቀባይ ዱብዳ ያሉት ድንገተኛ አዋጅን ተከትሎ መንግስት ዜጎቹን ሳይንግላቱ ወደ አገር ቤት እንዲመለሱ የተለያዩ ጥረቶችን ሲያደርግ እንደነበረ ለዶቼ ቬለ ተናግሯል። ቃል አቀባዩ አቶ መለስ ዓለም ዛሬ የተጠናቀቀውን የምህረት አዋጁን አስመልክተን እስካሁን የተመዘገቡና ወደ አገር ቤት የተመለሱ ኢትዮጵያውያን ቁጥር እንዲነግሩን ጠይቀናቸው ተከታዩን ብለዋል። እንግዲህ የሳውዲ መንግስት ኢትዮጵያውያንን ጨምሮ ያለ ስራና መኖሪያ ፍቃድ በአገሪቱ የሚኖሩ ዜጎችን ከአገሪቱ እንዲወጡ የፍታ ጊዜ ዛሬ ሰኔ 20 ተጠናቋል። በስካሁን ሂደት እስከ ሰኞ ትላንትና ድረስ 110,000 የሚሆኑ ወገኖች ወደ ሀገራቸው ለመመለስ የጉዞ ሰነድ ወስደዋል። ከነሱ ውስጥ ሀገራቸው የገቡት ወደ 42,000 የሚሆኑ ናቸው። ይሄ እንግዲህ በአጠቃላይ ይመጣል ተብሎ ከሚጠበቀው ቁጥር ጋር ሲነጻጸር አነስተኛ የሚባል ነው። እንደዚህ መሆኑ መንግስትን በጣም ያሳስበዋል። ወደዚህ ደረጃ ላይ እንዳንደርስ የሳውዲ አረቢያ መንግስት አዋጅ ባወጣ ማግስት ጀምሮ የተለያዩ ጥረቶችን ሲያደርግ ቆይቷል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የጊዜ ገደቡ እንዲራዘም ለሳውዲው ንጉስ መልእክት መስደዳቸውን ሰምተናል። ስለዚህ ጉዳይ የሚነግሩ ነገር ካለ ለሚለው ጥያቄያችን ቃል አቀባዩ አቶ መለስ ዓለም ሲመልሱ በክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኩል የውጭ ጉዳይ ሚኒስትሩ ደብዳቤ ወደ ሳውዲ ንጉስ ተጽፎ ነበር። የሳውዲ ንጉስ ደብዳቤ እንደደረሳቸው ተደርጓል። የዚህ ደብዳቤ ዋና ጭብጥ ሀሳብ የኢትዮጵያውያን ወገኖቻችን መብት በሰብአዊ ሁኔታ እንዲያዙ የማድረግ የኢትዮጵያውያኑ ቁጥር በጣም ከፍተኛ ከመሆኑ አንጻር በተለይም ከሌሎች ሀገሮች ጋር ሲነጻጸር በአጭር ጊዜ ውስጥ ይህን ያህል ቁጥር ግምት ነው እንግዲህ በመቶ ሺዎች የሚቆጠር ሰው ኢትዮጵያዊ በአውሮፕላን አመላልሰህ በሶስት ወር ውስጥ ለመጨረስ ያስቸግራል። በተለይም ዜጎቻችን የተለያየ አካባቢ የተሰራጩ ከመሆናቸው አንጻር ወደ እነዚህ የምዝገባ ጣቢያዎች መጥተው ለመመለስ ጊዜ ስለሚወስድ ጊዜው ይራዘም የሚል ጥያቄ በዲፕሎማሲያዊ መንገድ ቀርቧል። እንግዲህ ዲፕሎማሲያዊ መንገድ ምላሽ ስላልተሰጠ እየጠበቅን ነው። የፎይታ ጊዜው እንዲራዘም የቀረበ ጥያቄ አለ። ይሄ እንዳለ ሆኖ ግን መንግስት በቀጣይም ቢሆን ዜጎቹን ወደ ሀገራቸው እንዲመለሱ እንግልት እንዳይደርስባቸው የሚያደርገውን ጥረት እና እንቅስቃሴ ሳውዲ በሚገኘው የፌዴራል ኤምባሲዎች፣ እዚህ ባለው ውጭ ጉዳይ ሚኒስቴር፣ ከሳውዲ አረቢያ መንግስት ጋር በዲፕሎማሲያዊ መስመሮች ስራውን ይቀጥላል። ወደ ሀገር ቤት ለመመለስ የጉዞ ሰነድ የወሰዱ በርካታ ኢትዮጵያውያን በሳውዲ የኢትዮጵያ ኤምባሲ እና የኢትዮጵያውያን ማህበረሰብ መሰብሰቢያ ቦታዎች እየተንገላቱ እንደሚገኙ ለዶቼ ቬለ ተናግሯል። ሳውዲ አረቢያ ከዚህ በፊት የፈጸመችውን ኢትዮጵያውያንን የማዋከብ የመግደል ድርጊት ትደግመው ይሆን? ሁሉም ኢትዮጵያውያን በአንክሮ እየተከታተሉት ያለ ጉዳይ ነው። ቸር ወሬ ያሰማን። ለዶቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።